بفيته متعود وندم سينا غراني عند زيالج لرجم أمثات يميا كل غوارين يا مني نبرة سك أي نبرة ياسك أنك أني نبرة يهون مرافق لي وده هوسبيتال جسم مرمر بج غوارك لي كانسر على بتبالك أجهار هوسبيتال جثاي شيء كانسرو إيج أمره هدنا على غالي أستنيان وده أراتور يميا كل على غالي تنيان مج أرشالي بيوتنا بموت مكاكل سالو عند وقت غباب بنينا وده هوا ያው ጋር ደወልኩኝ እግዚአብሔር ሰው እንደዚህ አለኝ ሸሞት መንፈስ ካንተ ላይ ተነሳ አለኝ ሸሚገርመው እንደዚህ አለኝ ሸእግዚአብሔር ሰው ይሄን ቃል ሲናገር ለአራት ወር ከተኛውበት አልጋ ላይ ብድግ ብዬ ቆምኩኝ ጌታ ፈውሶኛል ይላል ክብር አንተ እስቲ ኢየሱስ ያድናል ايه بتعلم لا ارى توري تجنة كوبات يا بشتا بتشا سايحون رجيم زمن ياس تجنة كين يج اغوارا كانسر هجس مرمر نز انا يلا بهم تبي يالله عواسا قوما شو كتال بلل تابع جب جب اخبر ولت سي امين عندي كتب رسي ما نبر سيمي يترى ها يترى اشي በጣም አስቸጋሪ ጊዜ ነበር ይሄንን አዋጅ ሰይጣን በኔ ላይ ካወጆ 21 አመት ሙሉ ነው ያስቆጠርኩት ዶክተሮች አይተው እስኪ ራሲ ለራሲ ሐኪም ሁን ሁለተኛ ወደኛ አትምጣ በጣም ከባድ ነው ፕሮሰሱ አሉ 21 አመት ሙሉ በእንዲህ ሁኔታ ነው ያስቆጠርኩት ዘንድሮ ግን ነገሩ በጣም ጨለመ ወደ ሐዋርያው መጥቼ ሁለት ሶስት ጊዜ በጉባኤም ይሁን በግልም ቢሆን ትንቢት درسولني نبر ايه هلو ياله نغرو يچلمه سيهد باقا كبدبين عندي كان يونه منفس متابين قطيتا اسكي لدولنا ايتاين اسكي لموكر الكوت سدول يموت منفس كانته لاي تنقلوال لمسكانا تقوماله يالي اسكي غباي هلو امسكنولني የሚገርመነውና መንቀሳቀስ መውረድ ሁሉ ያቃተኝ ካልጋይ ላይ ምን እንዳነሳኝ አላቅም ተነስቼ ቦምበር ላይ ተቀመጥኩና ሚሳይና ቀርቡልኝ አልኳቸው እስኪ አመስግኑልኝ ጌታን አመስግኑላቸው እግዚአብሔር ትልቅ ነው እግዚአብሔር በሐዋርያው አልፎ የሚሰራው ትልቅ እግዚአብሔር በጉባኤ መካከል አለ እንዳትሞኙ ተጠቀሙ ጊዜው ነውና ከንግድም የምሰበር ብዙ ቀንበር አለ በአገራችን ነቢያት በብዙ አይወደዱም የተያዘ አስቸጋሪ ታሪክ አለ የተያዘ አስቸጋሪ አስተምሮ አለ እነን ሁሉ እነ 3 2 ጊዜ ነው ከተፈወሱ ጉባኤ ውስጥ መጥቻ ከተቀመጥኩት ግን መነሳት አልቻልኩም የሆነ መንፈስ ያስቸግረኝ ነበር ዛሬ የፈለገ ይምጣ ዛሬ ይመስክራለሁ ጉድ ይሆናል ብዬ መጣሁ ጌታን አመስግኖ ሃሌሉያ سيانا يسوس بروسي يسوس دي كموستي يسوس قالوا لك فوساتشو كمكرا هلو أداناتشو إنيا كو إيه قالوا كم نتاكو لسبكتنا عدسابا هونو قالا وطا عواسا هو إنيا تنسو يحايا عند عمسيك أي باند كات أفا ياك انكو ميكي بلو هجيس مرمر كانسر يلي مارو يالي كون يالو يس አንተ እግዚአብሔር ቆመ ለጌታ ክብር አታመጣማ ጌታን አመስግኑ ሰይ ደስ ያለው ለጌታ ዝም ይጋሻይና ከለላዬ دانيال بالالو كشاشمني يمتاو يكاتت 20 ني يمتاوت 20 متچي گستاوس گپوت يا 5 تمت لجننا يا 15 تمت لج يمتاوت لجي چنگلاتو تقلالو قسلو نبر انا از تفوسا لجي دمو پاسپورت تاوتا ل 7 تمت مولو پاسپورتون کالکلو دلاله کالکلو اسقایتوات ک 7 تمت مو بالا از تصليولات هدالچاو گيتانا مسگنولن
ምን ያለ ነፍስ ይያለ ያለው እንደዚህ ሆኖ አንድ አመት ብቻ አይደለም ወደ አምስት አመት የሚያክል ልጄ ጭንቅላቱ ቆስሏል ሲነግረኝ እንደዚህ አለኝ በስብሷል አለኝ እና ለመታየትም የማይመች ጉዳይ ነበር ወደ ገሳውስ ሐዋርያው ጋር ገባውኝ እግዚአብሔር ሰው በጌታ መንፈስ ሆኖ ዘይት እየረጨ ጸለየ ከዚህ ሰዓት ጀምሮ ይሄ ቁስል ይራገፋል አለ ከዚህ ግቢ እንደወጣ ቁስሉ ተራገፈ ጌታን አመስግኑለት ሁለተኛ ደግሞ ሴት ልጄ ወደ ውጭ ሀገር መሄድ ትፈልጋለች ፓስፖርት አውጥታለች 7 አመት አልቻለችም የእግዚአብሔር ሰው ከተናገረ በኋላ እግዚአብሔር ያንደበቱን ቃል አክብሮ አሁን ለቴር ኦልሬዲ ጨርሳለች ሄዳለች ይያለ ነው ጌታን አመስግኑለት ሰሜ ደሳለኝ ይባላል የመጣውት ከዚ ከዳቱ ነው ሁለት ነገር ሆኖልኛል አንዱ ባለፈው ጊዜ እዛች አከባቢ ቁጭ ብዬ ነበር በጉባኤ ላይ ታዋበች የምትባል ማናት አልከኝ ሆሳና ያለች የአልጋ ቁራኛ ነበረች እሷ አሁን ተፈውሳ በጉባኤ ቆሞ ለጌታ Hallelujah. እሺ ተፈውሳ አሁን ከዘራ ይዛ ሽንት ቤት ቤት እየተመላለሰች ነው ትንሽ ይቀራል ቃል ይወጣልኛል ሌላኛው ገስታውስ ለወንድሜና ለወንድሜ ልጆች ገስታውስ ገባው እነሱ ግን ፍርድ ቤት እየተካሰሱ ነበሩ ጌታ ሆይ አንተ ጣልቃ ግባ አባትና ልጅ አይካሰስ ብዬ ብዙን ጊዜ ወደ 6 ወር ተመላልሼ ለማስታረቅ ሞከርኩ አቅቶኝ ገስታውስ ገባው መልካም ይሆንልልሃል አለከኝ ከዛ በኋላ በቀደም ቅዳሜ ቀን በአስቸኳይና ተባልኩኝ ባልጠበቅኩትና ባላሰብኩት ሁኔታ ሰኞ ቀን በሽምግልና ቤተሰብ ጉባኤ ተሰብስቦ ጉዳዩን ፈታ አሁን ቤቱ ሰላም ሆኗል ዘላቂ ሰላም እንዲፈጠር ቃል ታወጣልኝ አለ ያው እንግሊዝኛ አንጀም ነው ለጀምሮ ጌታ ይፈጽማል አሜን ካለቀ ይርቁ ይጸናል አሜን ሆሳና ሽባሴት እዚህ ቃል ሲወጣ መንቀሳቀስ አሁን በቅርቡ በአካል መታዘዝና ያታለን አሜን እጃችን ከፍ አርጉልኝ በዘር ማንዘራቹ ሽባ አይኖርም አሜን የማይሰማ አይኖርም አሜን የማያ አይኖርም አሜን አልጋ ቁረኛ አይኖርም አሜን ድንገታይ ፈውስ ይሆናል ይሆናል እንደው አይደገመም አሜን ጎታ ይባላል የሆነልኝ ነገር ጥራ 13 ላይ ገስታውስ ገባው ስራስ በር ተዘጋጋ ዳት ሆነ ነው ያለው ትድሽ በስተ አልጨረስኩም ሰርቼ ገባው ስራ ተዘጋጋ እንጻ ስራ ነው የሚሰራው አባቴን ጠረ አዳባ ምን አለ ያልክ ስራ ይዛ ነው ግንባታ ስራ ነው የሚሰራው እንደዚህ ያለው ወረቀት ያለው ከእጀ ወስረ ጣለና ተንበርከካል ተንበርከ ሂድ ወደሳደ ፈራው እስከ ጥራ 7 እዚህ ይገባለው አልሄድም ብዬ ቁጭ አልኩ ሰው እንደዛ አገልግሎ ያቂ በመጣጣ አንድ ወንበር ሙሉ አገለገለ በዛም ተገልግዬ ስራ ገባው የዛ ቀን ምላለ ፕሮግራሙ ያየው የቲም ሳሊየት ስራ እስከሚከፈ በቲም ቴሌቪዥን ከፈጨ ማንም ሌላ አይ ቱ ሐዋሪ ኦ ያለው እኔ አንተን ወንተነ ኦ ኢትሳ ጋጊዮ ጋታ እኔ ነኝ ማውቀው ሐዋሪው እንደሚባል ተዋይ መቶ ቱ አይ ያለው እኔ አንተን ሐዋሪው እስኪ አንተ ያግል አሁን ቀኑ አልቋል 3 ቀን ነው የሚቀረው ሲል አንድ ሴትዮ ስራ ተዘቶ ያለ ያን ስራ ና ስራ ጀምር ምንድነው ይሄ ልስን የቆመው ይጀምር ጣራ ይጀምር ና ሐዋሪው ያለው እነቲም ደርሷል በኔና እየሰጠው አለ እየከፈል 200 ብር ቀረቻለ 200 ሲቀር ሐዋሪው እንደዚህ ያለ በዚህ ቀን ውስጥ በር ይከፈታል ያላሰባችሁት በረከት ይመጣል አለ እስኪ ይሰራል አይሰራም አይለታሉ ይያለ ቀን ሲቆጥር ኦ 3 ቀን ቀረ አለ እስከ መጨረሻ እየጠበቁ ቀኑ አልቆ 3 ቀን ቀረ
ሶስት ቀን ሲቀር ስልክ ተደወለ የቆመ ስራ ናና አንተ ጀምር አንተ ገንባ አንተ ስራ ተባለ አሃ አሁን ብሩ ከመጣማ 5000 ነው የሚያስፈልገው የምን 3800 ብር ነው እሱ ብቻ አይደለም አሁን ሌላ ነገር ፈልጋለሁ ዶክተር ከኔ ጋር ነገር ፈልጓል ምስቴ ላይ ጠጠር አለላል የምን ጠጠር ነው ዶክተር እዚህ ያለ ቃል ያውጣ ብዬ እመጥቻለሁ በሩ እንደተከፈተ ጠጠሩም ይጠፋልና ቃል አውጣ ይያለ ነው Hallelujah. Mama chaganda hai. Balabeti. Nay, Dinkinesh. Dinkinesh. Manas. Kibar, kibar, kibar. Lala, Jesus.